ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ዩቲዩብ በጣም ደስ የሚል አዲስ ቁልፍ ይዞልን መጥቷል። ከ3 ሳምንት በፊት ሲያስተዋውቀው ነበር ዩቲዩብ። አሁን ሳይለቀው አይቀርም፣ ለሁሉ ለቆታል። ሪዩዝ ዲቴል ነው የምትለው ስንጭን ሪዩዝ ዲቴል ምትል አንዲት ሴቲንግ ወይም ቁልፍ ይዞልን መጥቷል። እቺ ቁልፍ የምጠቅመው ለማነች የተለያየ ካታጎሪ ቪዲዮ ለምጭ ነው። በተለይ ለተለያየ አንድ አይነት ለምጭኑ ሳይሆን የተለያየ ለምሳሌ ቀልድ ነገር ቲክቶክ ነገር ልትጭኑ ትችላላችሁ። ከዛም አልፎ ደግሞ ሌላ በሌላ ቀን ወይም በሌላ ሰዓት ደግሞ ምግብ ዝግጅት ልታቀርቡ ትችላላችሁ። እንደገና ምንድነው በሌላ ከምግብ ዝግጅቶች ቴክኖሎጂ ልትጭኑ ትችላላችሁ። ለእናንተ በተለይ በጣም ጠቃሚ ነው። ለአንድ ካታጎሪ ሳይሆን በጣም የተለያየ ነገር ለምጭኑ ለእናንተ በጣም ጥሩ ነው። ለምንድነው እነዚህ የተለያዩ ካታጎሪ ስጭኑ የተለያየ ታይትል ያስፈልጋቸዋል፣ የተለያየ ታግ ያስፈልጋቸዋል፣ የተለያየ ዲስክሪፕሽን ያስፈልጋቸዋል። እና ካሁን በፊት ዲፎልት የሚባል ነበር። ከዲፎልት ውጭ ይሄኛው ተጨማሪ ከተመሳሳይ ቪዲዮዎች ጋር ማገናኘት እንደዛ ነገር ይዞልን መጥቷል። እያንዳንዱ ነው ያለን። እስኪ ኤግዛምፕል ጋር አድርጌ ላሳያችሁና አንድ ቪዲዮ ልጫን። ለምሳሌ ግልጽ እንዲሆንላችሁ ለምሳሌ አንድ ቪዲዮ መርጬ ከዚህ ልጫን። ኦኬ ልክ አሁን ይሄን ቪዲዮ ስጭነው ምንድነው ዲፎልት ያስገባው ታግ ካለ ለቲክቶክም ለምግብ ዝግጅትም ለፖለቲካም ለቴክኖሎጂም አንድ አይነት ነው የሚሆነው። ይሄ ግን እንደዛ አይደለም። ሪዩዝ ዲቴል ምትለው ያከበብኩባት እዩት። ለምሳሌ እዚህ ጋር ከዲፎልት ነው የመጣው። ዲፎልት ዲስክሪፕሽን፣ ዲፎልት ታግ፣ ዲፎልት ታይትል አለ። እሱ ሳይሆን ይሄኛው እቺ ቅድም ያከበብኩባት ሪዩዝ ምትለው እሷን ክሊክ ሳደርጋት እቺኛው ሪዩዝ ዲቴል ምትለው ክሊክ ሳደርጋት ምን ይመጣልኛል? ከዚህ ጋር ተጓዳኝ ካሁን ከምጭነው ቪዲዮ የትኛው ቪዲዮ ነው? ካሁን በፊት የጫንኩት ቪዲዮ በርከት ያሉ ቪዲዮ አሉ። አሁን ምጭናት ያለው ቪዲዮ ከማንጋ ቪዲዮ ትመስላለች። ታይትሏ፣ ዲስክሪፕሽኗ ወይም ታጓ እመርጣለሁ። እዚህ ጋር ከጫንኩት ይመሳሰላል። ለምሳሌ ቲክቶክ ሆነች ምጭናት የቲክቶክ ዲስክሪፕሽን ከዛች ከአንድ ቪዲዮ ወስዳለሁ፣ ከሷ ዲስክሪፕሽን ወስዳለሁ፣ ታግ ወስዳለሁ፣ ታይትል ተመሳሳይ ኋላ ኤዲት አደርገዋለሁ። እንዲያግዘኝ ነው ስራዬ እንዲያፋጥንልኝ ማለት ነው። እና እዩ ለምሳሌ ምግብ ዝግጅት ከሆነ እንበልና በጥብስ ከሰራሁት የሆነ የጥብስ ተመሳሳይ ያለው ወይም እንጀራ በመጋገር ከሆነ በእንጀራ መጋገር የሰራሁት ምናምን ነገር ካለ ከሱ ጋር ተመሳሳይ ቪዲዮ ከሱ ጋር የሱን ዲስክሪፕሽን አይደል የምንወስደው የሱ ታግ ከምንወስድ ከዛ እንትንላለን። ለምሳሌ እኔ ከዚህ ጋር አንድ ቪዲዮ ወስጃለሁ። ለምሳሌ እዚህ ጋር እኔ ገራሚ ቻናሎች የሚሉ ምሰራዋለሁ። እኔ 3 ካታጎሪ ነው ያለኝ። አድሰንስ አለ፣ ዩቲዩብ አለ። በጣም ደስ የሚሉ የሚገራርሙ ቻናሎች 3 ነገር እንሰራለን ማለት ነው። እስኪ አሁን ለምሳሌ ፓርት 4 ሰርቻለሁ። ፓርት 5 ልሰራ ከፈለኩኝ በገራሚ ቻናል የሱን ታግ፣ የሱን ዲስክሪፕሽን፣ የሱን እንዳለ በቃ ታይትል ምቀይረው ነገር ካለ ኋላ ቀይረዋለሁ። እንዲያግዘኝ ነው እንጂ ለምሳሌ አድሰንስ ጭንም ተመሳሳይ ከአድሰንስ ጋር የጫንኳት ቪዲዮ እንትን ወስዳለሁ ማለት ነው። ግልጽ እያደረኩላችሁ ነው እና ላጠቃቀሙ እንዲመቻችሁ ነው። እና አሁን እቺ እኔ ልወስዳት ነው። አሁን የመረጥኳት እቺ ምልክት ያደረኩባት ቦክስ እሷ ፓርት 4 የተሰራች ነች። ፓርት 5 ገራሚ ቻናል ልሰራ ነው። እዩት። ከዚህ ታይትል ይላል። ታይትል ምን ነው የሚለው? ገራሚ ዩቲዩብ ቻናል ይላል። እዚህ ጋር ፓርት 4 ነው የሚለው። እኔ ለምሳሌ ፓርት 5 ልሰራ ነው። እንዳለ ፓርት 5 ምትለው ብቻ ነው ቀይረው። ከዛ በኋላ ጭኘ ስጨርስም አንዳንድ ነገር መቀየር ይችላል። ዲስክሪፕሽን የዚህ ዲስክሪፕሽን ወስዳለሁ። ኤዲት ማድረገው ካለ ኋላ ኤዲት እንዲያግዘኝ ነው። ቢያንስ ብዙ ፐርሰንት ያግዘኛል፣ ወደ 80% ያግዘኛል። ታግ እንዳለ የገራሚ ቻናሎች ታግ በቃ አለ አይደል? ለምሳሌ ገራሚ አንዳንድ ነገር ድንቃ ድንቅ ቻናል ምናም ብዬ ጻፍኩት አለ ታግ ከዛችኛው ቪዲዮ እንዲወስድልኝ ነው። እና ዲፎልት የነበረ ይቀርና ከዚህ ይወስድልኛል ማለት ነው። ተመሳሳይ ፕሌሊስት ደግሞ እኔ ፕሌሊስት 3 ፕሌሊስት አለኝ። አድሰንስ ሚል ፕሌሊስት አለኝ፣ ዩቲዩብ ሚል አለ፣ ገራሚ እቺኛው ቀጥታ ወስዶ እዛች እንዲያስገባልኝ። ታግም እንደዛ። ቪዲዮ ላንጉዌጅ ለምሳሌ የተለያየ ቋንቋ ምትሰሩ ከሆነ በዛች ቋንቋ ተመሳሳይ እንዲገባልኝ ነው። እና በጣም ጥሩ በጣም ወድጄው ነበር። እስኪለቁት በጣም ጓጓ ነበር። ከ3 ሳምንት በፊት ነው ያስታወቁት በሚዲያቸው ወይም በዩቲዩብ ቻናላቸው። እና እያንዳንዱ እዚህ ጋር ታግ ካልፈለጋችሁ ደግሞ ምን ታደርጉታላችሁ? ኦፍ ዲስክሪፕሽን አልፈልገውም፣ ኦፍ አድርጌዋለሁ። ፕሌሊስት እዚህ እንዳይገባልኝ ከፈለኩኝ ኦፍ ኦን አደርጓለሁ። እያንዳንዱ ታግ ይጠቀምልኝ። በቁጥር 1 እኔ ወደዚህ የመጣው ታግ ነው። ተመሳሳይ ነገሮችን ከተመሳሳይ ቪዲዮ ፕሊዝ እናንተም እንደዛ። ለምሳሌ ቲክቶክ ሆነ በጣም ጥሩ ቲክቶክ የሰራችኋት ካለች የሷ ታግ እንዲወስድላችሁ ማለት ነው። ምግብ ዝግጅት ከሆነች የዛችኛው
ይሄ የሚጠቅመው አስቀድሜ ነግሬያችኋለሁ የተለያየ ካታጎሪ የሚታየ ክላስ ምጭን ነው እና ኦን ኦፍ ያደረጋችሁ መጫን ትችላላችሁ ማለት ነውና ይሄ ዲፎልት የሚባል ከእንግዲህ ዲፎልት ማለት ዲፎልት ታውቁታላችሁ እዛ ዲፎልት ያስቀመጣችሁት ሁሌ ምንድነው በቃ ቲክቶክም ጫኑ ያኛው ነው የሚወስደው ምግብ ዝግጅትም ጫኑ እሱ ነው የሚወስደው የሆነ ነገር ቴክኖሎጂ ስጭኑም ያ ነው የሚወስደው ቋሚ ዲፎልታችን ነው የሚወስደው ይሄ ግን ተመሳሳይ ቪዲዮ ከተመሳሳይ እንዲወስድ ተመሳሳይ ታግ ታይትል ዲስክሪፕሽን ፕሌሊስት ኢቭን ላንጉዌጅ ኢቭን ካታጎሪ የመጨረሻ የምታዩት ካታጎሪ ትላለች ካታጎሪ ምንድነው የሚያሳየኝ የእንትን ቲክቶክ ከሆነ ሶሪ ቴክኖሎጂ ከሆነ ቴክኖሎጂ ኮሜዲ ከሆነ ኮሜዲ ተመሳሳይ እንዲጭንልን አሁን አንዳንድ ሰው በጣም ይቸገራል ቻናሉ ምን ይላል ቴክኖሎጂ ይላል ምግብ ሲጭንም እዛ ቴክኖሎጂ ይላል ሁሉ ቴክኖሎጂ ይላል አይደለም ምግብ ዝግጅት ሲጭኑ የራሱ ካታጎሪ የመጨረሻ ነው እዩት ያከበብኩበትና ኮሜዲ ከሆነ ኮሜዲ ስፖርት ከሆነ ስፖርት ጌም ከሆነ ጌም እና 10 የሄዳችሁ ነው የምትቀያየሩትና ያን ከማድረግ በጣም እዳ ነው የቀነሰልን ሚል በጣም ጥሩ ነው ስጨርሱ ሪዝ ትላላችሁ ጨርሳችሁ ከዛ ያው ካስገባችሁ ከዚህ በኋላ እዩት ለምሳሌ እኔ እዚህ ጋር መጥቼ ዲስክሪፕሽኔ አንዳንድ ነገር የጎደለ እዩት እዚህ ጋር አስገባለሁ ምፈልገው ቦክስ ቲክ አደርጋለሁ ማልፈልገው ተዋለሁ መጥቼ እዚህ ጋር ኤዲት አደርጋለሁ ስጨርስ ምንድነው ኔክስት ማለት ነው በቃ አለቀ እዚህ ጋር በጣም ተመሳሳይ ቪዲዮ እዛ በኋላ ጫጫኑ ለእናንተ አዲስ አይደለም እዚህ ጋር ልቶ ያ ሞኔታይዝ ታስገባላችሁ እናንተ ገና ጀማሪዎች የሆናችሁ ለሞኔታይዝ ያልበቃችሁ እቺ ስቴፕ የለችም ከዛ ግን ተመሳሳይ ነው በቃ ሬት ታስገባላችሁ ኔክስት ላላችሁ ፕሊዝ ሞኔታይዝ ላልሆናችሁ እነዚህ ስቴፕ ተዋቸው ለሁሉ አንድ ነው ለሞኔታይዝም ይሁን ላልሆነም አንድ ነው የመጣው ቁልፉ ግን እዚህ ጋር አንድ ሁለት ስቴፖች አሉ እነሱን ሊለየው ይችላል ከሞኔታይዝ ማለት ነው እንጂ ለሁሉ ነው ለሞኔታይዝ የሆነም ለሞኔታይዝ ያልሆነም ለሁሉም ነው ማለት ነው ይቆልፍ የመጣ በጣም ደስ የሚል ነው ተጠቀሙበት ትሬኒንግ አድርጉበት ከመጫናችሁ በፊት ዝም ብላችሁ ተለማመዱት በመጨረሻ ሐሪፍ ቁልፍ ነው ልላችሁ ፈልጋለሁ ማለት ነው እዩት ሲጫን እዚህ ጋር ይመጣል ከዛ ዲቴል አድርጋችሁ እያንዳንዱ ማጥፋት መጨመር መቀነስ ትችላላችሁ ማለት ነው እንደምታዩት ለምሳሌ እዚህ ጋር ኤዲት አደርጋለሁ እዛ ጋር ተመሳሳይ ያመጣሁት ካለ እዚህ ጋር መጥቼ አስተካክላለሁ አንዳንድ ነገር መጥቼ አስተካክላለሁ ማለት ነው ይህን ይመስላል የዛሬው ማለት ነው ከኔ ጋር በነበራችሁ ቆይታ አመሰግናችኋለሁ ደህና ሁኑልኝ ከኛ ጋር ባደረጋችሁት ቆይታ እናመሰግናለን ላይክ ኮሜንት ሰብስክራይብ እንዲሁም የደወሉ ምልክት ተጫኑ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን እስከዛው ሰላም ሁኑልኝ ባባይ